በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወርሃ ሰኔ ቡሩክ መዓልቱ አሰርቱ አምስቱ ወእምዝ የሐጽጽ አመአሚሩ ለሰኔ በዛቲ ዕለት ኮነ ቅዳሴያ ለቤተ ክርስቲያን ዘቅዱስ ለውንቲዮስ እምሃገረ ሶርያ ዘአስተራዩ እምኔሁ ተአምራት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ አንድ ቀን የሚነበብ ስንክሳር። የተባረከ የሰኔ ወር ቀኑ 15 ሰዓት ነው። ከዚያም በኋላ ይጎድላል። ሰኔ አንድ ቀን በዚች ዕለት ከእርሱ ተአምራት የተገለጠ የሶርያ ሰው የሆነ የቅዱስ ለውንቲዮስ የቤተ ክርስቲያን ቅዳሴ ነው። ይሁን ቅዱስ ለውንቲዎስ በሐምሌ ወር በ22ኛው ቀን በሰማዕትነት በሞተ ጊዜ ከታላላቅ መኳንንቶች የአንዱ መኮንን ሚስት መጣች። በወታደሮቹን ብዙ ገንዘብ ሰጠች። የቅዱሱንም ስጋ ወሰደች። በባሏም ልብስ ገነዘችው። በሳጥንም አድርጋ በቤቷ ውስጥ አስቀመጠችው። በቀንና በሌሊትም የሚያበራ መብራት በፊቱ አኖረች። እነሆም ንጉሥ ዲዮቅልጥያኖስ በመኮንኑ ባሏ ላይ በሆነ የሥራ ምክንያት ተቆጣ። በአንጾኪያም ከተማ በወህኒ ቤት አሰረው። ቅዱስ ለውንቲዮስም ለሥጋው መልካም ሰራች። ለመስፍኑ ሚስት መልካም ዋጋውን ሊያካፍላት ሽቶ በዚያች ሌሊት በወህኒ ቤት ለባሏ ተገለጠለት። በወህኒ ቤቱም ብርሃን ወጣ። ለመኮንኑም የራሱ የሆነውን በቤቱ ያለውን የሚያውቀውን የወርቅ ልብስ ለብሶ በጎልማሳ ፈረሰኛ አምሳል ተገለጠለት። ከዚህም በኋላ እንዲህ አለው፣ አትዘን፣ አታልቅስም። ዛሬ ከዚህ መጥተህ ከአንተም ጋራ በማዕድ ትቀመጣለህና ከዚያም ወደ ቤትህ በሰላም ትሄዳለህና። የታሰረው መስፍንም ይህን ጎልማሳ ፈረሰኛ ስላየው በላዩም ላይ ስለወጣው ብርሃን የወህኒ ቤቱም ደጅ እንደተዘጋና እንደተቆረፈ ወደ እርሱ ስለ መግባቱ ደግሞም የራሱ የሆነውን በቤቱ ውስጥ የተወውን የወርቅ ልብስ ለብሶ ስለማየቱ በዚህ ሁሉ ስራ ያደንቅ ነበር። ከዚህም በኋላ ቅዱስ ለውንቲዮስ በዚያች ሰዓት ወደ ንጉሱም ሄደ። በምኝታውም ተኝቶ ሳለ ረገጠው፣ እጅግም ደነገጠ። ለንጉሱም እንዲህ አለው፣ ንጋት በሆነ ጊዜ መስፍን እገሌን ከወህኒ ቤት አውጣው፣ አክብረውም፣ በክፉ አሟሟትም ሙተህ እንዳትጠፋ ወደ ቤቱ ይሄድ ዘንድ ተወው። ንጉሱም ከግርማው የተነሳ እየተንቀጠቀጠ እሽ ጌታ፣ ያዘዝከኝን ሁሉ አደርጋለሁ ብሎ መለሰለት። በነጋም ጊዜ ንጉሱ ወደ ወህኒ ቤት ልኮ መስፍኑን አወጣው። ታላቅ ክብርንም አከበረው። መልካም ልብሶችንም አልብሶ ከእርሱ ጋር በማዕድ አስቀመጠው። ፈረሰኛውም እንደተገለጠለት ይፈታው ዘንድ እንዳዘዘው ነገረው። መስፍኑንም አደነቀ። ንጉሱም የእስራኤል ስራ እንደሆነ አድርጎ አሰበ። መስፍኑም እኔ መጠበብንና ስራዬን አላውቅም፣ ከእሊ ከምትለኝም ነገሮች ማን እንደተገለጠልህ ምንም አላውቅም። ንጉሱም ከተገለጠለት ራእይ ፍርሃት የተነሳ ክፉ ነገርን ሊናገረው አልደፈረም። ነገር ግን ወደ ሀገሩ በታላቅ ክብር ሰደደው። መስፍኑም በጎዳና ሲጓዝ ሁለተኛ የእግዚአብሔር መልአክ ተገለጠለት። ወደ ሀገሩ ጠራብሮስም እስኪደርስ አነጋገረው፣ ያጽናናውም ነበር። ከዚህ በኋላ ተሰወረው። ወደ ቤቱም በገባ ጊዜ ቤተሰቦቹን ሰላም አላቸው። የእርሱን የወርቅ ልብሱ የሚመስል ልብስ ለብሶ ፈረሰኛ ጎልማሳ እንደተገለጠለትም ነገረው። ከወህኒ ቤትም እስራት ያድነው ዘንድ ቃል እንደተገባለት ነገረው። ሚስቱም ያዳነው ቅዱስ ለውንቲዮስ እንደሆነ አውቃ ብታየው ታውቀዋለህን? አለችው። አዎን አላት። ከዚህም የቅዱስ ለውንቲዮስ ስዕል ወዳለበት ቦታ አስገባችው። አይቶም የተገለጠልኝ በእውነት ይህ ነው አለ። ሁለተኛም የቅዱስ ለውንቲዮስ ሥጋ ያለበትን ሳጥን ከፈተች። ያንንም የእርሱን የወርቅ ልብስ እንደለበሰ አየው።
የፊቱንም መሸፈኛ ገለጠ። የተገለጠለትና ከእስራት ያዳነው እርሱ እንደሆነ ተረዳ። መስፍኑም ማን እንደሆነ ስለ እርሱ ሚስቱን ጠየቃት። እርሱም የቅዱስ ለውንቲዮስ ገድል ተነገረችው። መስፍኑም ይህን መልካም ስራ ስለመሰራች ሚስቱን አመሰገናት፣ መረቃትም። የተመሰገነ እግዚአብሔርን በቅዱሳኑ ላይ አድሮ ድንቅ ስራ ስለሚሰራ አመሰገነው። መብራትና ማዕጠንትም እንዳይለየው ሚስቱን አዘዛት። ከሃዲው ዲዮቅልጥያኖስና ጌታችን እስካጠፋው ድረስ እንዲሁ የምትሰራ ሆነች። ከዚህም በኋላ መልካም ቤተ ክርስቲያን ሰራ። አንጸው ስጋውን በውስጡ አኖሩ። በዚያም ዕለትም አከበሯት። ከስጋውም ብዙ ድንቆች ታምራቶች ተገለጡ። ለእግዚአብሔርም ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለለውንቲዮስ ጸዋደ መቅሰፍት በነፍሱ እስከ ተበልአ ስጋው እስከ ተበጥለ ማእሱ ድረት አተተ እምድረ ምድር ለዲዮቅልጥያኖስ ንጉሱ። በዛቲ ዕለት ቤተ ክርስቲያኖ ቀደሱ ወአዕጽምቲሁ ባህሬ ውስቴታ አፍለሱ። በዚችም ዕለት እስራኤል የተባለ የያዕቆብ ልጅ የጻድቁ ዮሴፍና የሚስቱ የአስኔት የእረፍታቸው መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሴፍ ዘተብህለ አምሳሉ ለእግዚአብሔር መልአከ ኃይሉ ለዚ ጠቢብ ጸዋሪተ ዕንቁ መዝገበ ብሉ እንተ ይእቲ ማርያም ይብሉ መምህራነ ምስጢር ወጥበብ ኩሉ። በዚችም ዕለት ከላይኛ ግብፅ ከጣሐ አውራጃ የሆነ የባልንጀራሞች ሰማዕታት መታሰቢያቸው ነው። የሰማዕት ቆዝሞስም የእረፍቱ መታሰቢያ ነው። በረከታቸውም ትድረሰን ለዘላለም አሜን። ሰላም ለቆዝሞስ ወላውያጺሁ አምሃ በአማ ዘእምባ ሀገረ ጠሃ ወለቢፋሞን ሰማት ዘተጋደለ ብዟ ከመይፍረይ አሜከራ ወአስዋከ በሊ በሊሃ ገራይተ ልቤ ረሰዩ ንጹሃ። በዚችም ቀን የመስተጋድል የሰማዕተ ቢፋሞን የእረፍቱ መታሰቢያ ነው። በስሙ ከታነጹ አብያተ ክርስቲያናት የመጀመሪያዊቱ ቤተ ክርስቲያን ቅዳሴ ነው። የእስክንድሪያ ከተማ ሰማዕታትና የሊቀ ጳጳሳት ቶባስ መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመሰኑዩ ለሰኔ በዛቲ ዕለት ከሆነ ተረክቦተ ስጋው ለቅዱስ ዮሐንስ መጥምቅ ምስለ ስጋ ነቢይ ኤልሳ ረድ ለኤልያስ ቀናኢ ወበዛቲ ዕለት ካዕበ ተስካሮሙ ለቄርሎስ ወአክሊጦስ ሰማዕት ወተውስጦስ መነኮስ ዘእምብሔረ አጋዚ ወእግዚአብሔር ይመሐረነ በጸሎቱ ለዓለመ ዓለም ዘአቅረብኩ ማኅሌተ ዘኪሬ አይላፈ እምለ ተጸምዱ ኮርደል ፈለላ ነብብ ተወከብ ዘንዴተ የመጻፍን ተረሳይ ከዚሁም ጸዲቀ መብለት ኩፈ ምላሁ ቡላን ተተርፈ ነቢያት ቅዱሳን ሐዋርያት ሰባክያ ጻድቃን ብስባይ ተናግል አዲሁ መነኮሳት ሄራን ባርኩ ባርኮ ጓይዛቲ መካን እስከ አረጋዊ ይህ ጥቅኖ ሴጣን ለዘጻፎ በከታች ወለዛ ጻፎ ለደረስ ለዛንቦ ለተጎሞ በልሳን ሀዲስ ወለዘሰማ ቀሎ በዝነ መንፈስ ለጸሎተሙ ማርያም አራቂ ተኩሉም ባይ ስውረይ ማረነ ኢየሱስ ክርስቶስ አምላካችን እግዚአብሔር የሰማነውን በልቦናችን ያሳድርብን። ከቅዱሳኑ ረድኤት በረከት ያሳትፈን። የእናታችን የእመቤታችን የድንግል ማርያም ረድኤቷ በረከቷ የእናትነት ፍቅሯን ያሳድርብን። የመጥምቀ መለኮት የቅዱስ ዮሐንስ የሌሎችን ቅዱሳን አባቶቻችን የቅዱስ ለምትዮስ ጸሎት ረድኤት በረከት ይደርብን። ለሀገራችን፣ ለቤተክርስቲያናችን፣ ለህዝባችን ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። አጽራረ ቤተክርስቲያንን አጽራረ ሀገርን እግዚአብሔር አስታክስልን። ከመከራ ስጋ ከመከራ ነፍስ ይሰውረን። አቡነ ዘበሰማያት አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ ወበሳሕነ ዘጋየነ ከመ ንሕነኒ ንኅድግ ለዘ ኢታብአነ እግዚኦ ውስተ መንሱት አላርነነ ወባልሐነ እምኩሉ እኩይስ እመዚአከ ይእቲ መንግሥት ኃይል ወስብሐት ለዓለም ወለዓለመ ዓለም። በሰላም ቅዱስ ገብርኤል በላከ ኦምቲ ማርያም ሰላም ለኪ ድንግል ወይናቸው ድንግል ወስጋጅ መዚ አብየ ጸወት ሰላም ለኪ
ወረት አንድ የማነስ የወሩቅ ፍሬ ከጽኪ ተፈሴ ብሲት ኦብ ሊተጸጋ እግዚአብሔር ብሌት ሻሪ ጽልኝ ምረታ መንኩር ልክ ኢየሱስ ክርስቶስ ከመይ ስራ የለን አጣዊነት ማይጸናች ወርድ ኢየሱስ ክርስቶስ ሰራዬ ኃጢአት ወደ ምሳሴ ወሳ መስከሬ ምሳ ስራዬ ኃጢአቴ ኃጢአተ ኩሉ ዙከ ስናውቅ በድፍረት ሳናውቅ በስተት ከልጅነት ከእውቀት የሰራነውን ኃጢአት በደላችንን ሁሉ መድኃኔዓለም ክርስቶስ በምሕረቱ በቸርነቱ ይደምስስልን ይቅር ይበለን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ሀብት የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት ረድኤት በረከት የቅዱሳን መላእክት ጥበቃ የቅዱሳን ነቢያት የቅዱሳን ሐዋርያት የቅዱሳን ሰማዕታት የቅዱሳን ጻድቃን የቅዱሳን አበው የሊቃውንት ቤተክርስቲያን የመናንያኑ የፍጹማኑ ረድኤታቸው በረከታቸው ጸሎታቸውን ያሳድርብን። እግዚአብሔር ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ባርክ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። መልካም ቀን ይሁንልን።